በእውነት እኔ ዛሬ እዚህ ቆሜ ይሄንን ስናገር ትንሽ ለእኔ ሸማቀቃለሁ እና ምንም ማድረግ ሌላ አማራጭ ስለጠፋ ነው። ይህንን መቼስ እንደምትገነዘቡት በጣም ይቅርታ። ምክንያቱም ጉዳዩ በቀላል ማለት ይችል ነበረ፣ ግን ያው መቶ እዚህ ደረጃ ደርሷል። ያው ከዚህ በፊት እንዳልን ሁሉ ስፖርታችን፣ እኛ ሌላ ምንም አላማ የለንም። ስፖርታችንን መመለስ ብቻ ነው። ውጤት ቁጭት ነው። የመጡ ነገሮች ያለፉት ሁለትና ሶስት ኦሎምፒክ እናንተ በደንብ አይታችኋቸዋል። ሁላችሁም እንደ ኢትዮጵያ በጣም በጣም ተቆጭታችኋል፣ ተናዳችኋል። ሁላችን እኛ ጋር ሲመጣ ይሄ በሁለት በሶስት ጥፍ ነው እንትን የሚለው ማናችንም እዚህ ቦታ ያለን ማንንም ሰው ለመበቀል፣ ማንንም ሰው ደግሞ ለማጥቃት፣ ማንንም ሰው ደግሞ ጉዳት ለማድረስ አይደለም። ስፖርትና ስፖርቱ ብቻ ይህንን እንድትገነዘቡን እንፈልጋለን። እኔም ሆን ሌሎች ከኛ ጋር የዚህ ወደዚህ ክስ ሄድን አካላቶች ማዕከል ያደረጉን ስፖርቱን ብቻ ነው። ስፖርታችን መመለስ አለበት፣ ውጤታችን መመለስ አለበት ከምን ታሳቢነት ብቻ መሆኑን አስገነዝባችሁና ለዛሬ እዚህ እንግዲህ የተገናኘ ነው። ያው ፕሬስ ሪሊዝ በጠበቆቻችን እዚህ አቶ ኃይል ሞላ፣ አቶ ጳውሎስ ተሰማ እና አቶ አያሌው ቢተኒ የእኛ የህግ ጠበቆች አሁን ከዚህ በኋላ እነሱ ናቸው። እኛም እየወጣን ኢንተርቪው የምናደርግበት ምንም ከዚህ በኋላ ጉዳይ የለም። ያው ካይሉ በሙሉ የፍርድ ቤት ጉዳይ ነው የሚሆነው። እነሱ የክሳቸውን ማብራሪያ ምን ጉዳይ ወደ ፍርድ ቤት ዘው እንደሄዱ በደንብ ትንሏችኋል። በአጠቃላይ ግን በእኔ በኩል ያለው ነገር አሁንም ደጋግም የደጋግም የምናግረው ስፖርታችን ተመልሶ ውጤታችን ከተፎካካሪዎቻችን ዘንድ ማነው አንጻር ውጤታችን የምንቀድማቸውን ዛሬ ተቀምን ማየት አንፈልግም። ያው ሲሆን ሲሆን ማ ከዚህ በፊት እንዳያችሁት እንደዚህ እንደዚህ አይነት ነገር ሲገጥም ኢሚዲየት እርምጃ ይወሰዳል። ጉዳዩ እዚህ ደረጃ መድረስም የለበትም ነበረ። በጣም ቀላል ነበር። የመንግስት የወከለው የሚኒስትር መስሪያ ቤቱ ይህንን ጉዳይ ፈቶት ቢሆን ኖሮ ጨርሶት ቢሆን ኖሮ ዛሬ ይህን ስፖርትን እንግዲህ በዚህ በኢትዮጵያ ታሪክ ምናልባት ወደ ፍርድ ቤት ዘን ሄድን የመጀመሪያዎቹ ልንሆን። ይህ ደግሞ የሆነው ሚኒስትር መስሪያ ቤታችን ይህንን ነገር ባለማድረጉ የሚሰማኝ እሱ ነው። በዚህ ክስ ላይ እንግዲህ በኋላ ጠበቆቻችን በደንብ አድርገው አብራርተውላችኋል እሱ ምን ምን እንደሚመስል። ዞሮ ዞሮ ምናልባት አንድ 2000 ዓመተ ምህረት ከእንትን ስንመለስ ያለውን እና የዛሬ ስንት ዓመት ደግሞ የኬንያ መንግስት ያደረገውን እየሱላችሁን ታውቃላችሁ። እኛ ሰው ውስጥ እስር ቤት እንዲገባ አልፈልግም። ኬንያ የወሰደችውን እርምጃ እንዲወሰድ ማንም አልፈልግም። ምክንያቱም ስፖርት ነው፣ ሁሉም የየራሱን የየአቅሙን ይሄዳል። አንዳንድ ጊዜ አቅም ብቻ ሳይሆን እድልም አንድ ነገር እድል የሚባል ነገር አለ። እድል እኮ የሚባለው የሚያሰለጥነኝ አሰልጣኝ እንትን የሚለው ብቻ ሳይሆን እዞን የሚሄድ እኔ እዚህ ጋር ይታዘቡኛል የስፖርት ባለሙያዎች አሉ። አንዳንድ ጊዜ ከከሌ ጋር ሂጅ፣ አይ እሱ እኮ ኮቴ መናና ሳይቀና ይመጣ የምንለው ነገር አለ። እድልም እድሌ እንኳን አልሆነም ተብሎ አልተተወልንም ስፖርቱ። ለዛ ነው እና አሁንም ደጋግመን የምንለው ይሄ ስፖርት ተሸክመን ለሚቀጥለው ሎስ አንጀለስ አንሄድም። በቃ ሎስ አንጀለስ አንሄድም። ከአንዴም ሁለት ሶስት ጊዜ ታይቷል። አንዴም ሁለት ሶስት ጊዜ ታይቷል። ስለዚህ ሎስ አንጀለስ መሄድ የለብንም በማለት ነው።